ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተን እዚህ ስቱዲዮ ጋብዘናል። ዶክተር ስለመጡልን እናመሰግናለን። እንግዲህ ቀደም ሲል በየነው መረጃ መሰረት ዓለም አቀፍ የጤና ስጋት መሆኑ ታውጇልና እንደ አንድ ስጋት እንዳለባት ሀገር በኢትዮጵያስ የሚደረገው የተለየ ጥንቃቄ ከሆነ በኋላ ምንድን ነው? እንግዲህ በትላንትናው ዕለት የዓለም ጤና ድርጅት አሁን ያለውን የኮሮና ወረርሽኝ የዓለም ጤና ስጋት ብሎ አውጇል። እንግዲህ የዓለም ጤና ስጋት ሲል በዋናነት ሁለት ነገሮችን ነው ለመመለስ የሚፈልገው። የመጀመሪያው ነገር ይሄ ወረርሽኝ የአንድ አካባቢ ወይም የአንድ ሀገር ችግር ብቻ እንዳልሆነና በማንኛውም ቦታ ያለ ሀገር ተጋላጭ እንደሆነ ከፍተኛ የሆነ የተጋላጭነት ችግር በሚደርስበት ወቅት የሚታወጅ ነው። ሁለተኛው ከዚህ አዋጅ ጋር የሚመጣው ምንድነው? ይሄንን ለመመከት ችግሩን ለመመከት የአንድ ሀገር ወይም ደግሞ የአንድ ተቋም ብቻ እንቅስቃሴ የማይመክተው ነገር ግን ዓለም አቀፍ ትብብር ኮኦርዲኔሽን የሚያስፈልገውና ከሁሉ በላይ ደግሞ ፈጣን የሆነ ምላሽ ይፈልጋል ነው። ስለዚህ ሁለቱን ነገሮች ለመመለስ በአይኤችአር 2005 መሰረት ታሳቢ ተደርጎ የእንግዲህ የዓለም ጤና ድርጅት ውስጥ ያለው የኢመርጀንሲ ፓነል የወሰነው ነው። ይሄ እንግዲህ ማለት እንግዲህ አገራት ሊወስዱ የሚችሉበትን የጥንቃቄ ስራ በከፍተኛ ሁኔታ ማጠናከር እንደሚኖርባቸውም ታሳቢ የሚያደርግ ነው። እንግዲህ ከዚህ ቀደም በተለያየ መንገድ በኢትዮጵያ ውስጥ ያለውን የጥንቃቄ ስራ እየገለጽን ያለ ነው። በትላንትናው ለክት ደግሞ የታወጀው ይሄንን ስራ በይበልጥ አጠናክረን እንድንሰራ አመላካች ነው የሚሆነው እና በአሁኑ ወቅት ከዚህ በፊት የጀመርናቸው ስራዎች ሁሉ በተገቢው መንገድ እየሄዱ ያሉበት ነው የሚሆነው እና ምናልባት የዝግጁነት ሁኔታውን እንደው በአራት መንገድ ማየት እንችላለን። የመጀመሪያው ያው ከመንገደኞች ነው ይሄ ነገር ሊመጣ የሚችለው፣ በይበልጥ ደግሞ ከቻይና ከሚመጡ መንገደኞች። ስለዚህ በተለይ የመግቢያ በሮቻችንን በተለይ ደግሞ የቦሌ አየር መንገድ አየር ማረፊያ ላይ ከፍተኛ ስራዎች እየተሰራ ነው ያለው። በቅንጅት ነው የሚሰራው ከአየር መንገዱ ጋር እንዲሁም ሌሎች አካላትንም አካተን 24 ሰዓት የሚሰራ ስራ ነው። እዛ ላይ ከፍተኛ ስራዎች እየተሰሩ ነው። አሁን ባለው ሁኔታ በጥሩ ሁኔታ ላይ የሚገኝና እንደውም ይሄንን በጣም በሁለት ፌስ ደረጃ ያንን ስክሪን የምናደርግበትን ሂደትም እያየን ያለ ነው። ከዛ በመለስ እንግዲህ ማህበረሰብ ውስጥ ሊገባ ይችላል። ምክንያቱም እዛ ላይ የምንሰራው የሙቀት ልየታ ብቻ ነው። እዚሁ ሲገባ ደግሞ ከፍተኛ የሆነ የቅኝት ስራ መሰራት ይኖርበታል እና የቅኝት ስራችንን ከማጠናከር አንጻር አሁንም በቅንጅት ነው የሚሰራው ከአዲስ አበባ ጤና ቢሮና ከሌሎች አካላት ጋር። ይህንንም ስራ በይበልጥ አጠናክረን እየሰራን ያለ ነው። ተቋማትን ማደራጀት በተለይ በዚህ የሚጠረጠሩ ሰዎች በሚኖሩበት ወቅት የምናቆይባቸው የአይሶሌሽን ሴንተሮችን ማደራጀት ማብዛት፣ እንዲሁም ደግሞ ከፍተኛ የሕክምና ድጋፍ የሚያስፈልጋቸው ህሙማን ደግሞ የሚመጡ ደግሞ ከሆነ ያንን ሊሰጥ የሚችል ተቋም ማደራጀት በቁጥርም መጨመር፣ ያ ስራ በተገቢው መንገድ እየተሰራ ነው ያለው። ሌላው ደግሞ እንግዲህ ይህንን የሚያስተባብር አካል በሀገር ደረጃ እንግዲህ ተቋቁሞ ስራውን ጀምረዋል። አትሊስት ሁለት ግብረ ኃይል ተቋቁሟል። በዋናነት ሌሎች መስሪያ ቤቶችን የሚያካትት በጤና ሚኒስቴር የሚመራ ታስክ ፎርስ አለ። መሬት ላይ ያለውን ስራ ደግሞ ኦፕሬሽኑን የሚመራ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚመራ ሁሉንም አካላት ያካተተ ደግሞ ግብረ ኃይል አለ። በትላንትናው በዚህ ሳምንት መጀመሪያ አካባቢ ደግሞ ይሄንን አጠቃላይ ስራ ደግሞ ኢቫሉዌት እያደረገ የሚመራ የኢመርጀንሲ ኦፕሬቲንግ ሴንተር አክቲቬት አድርገን ስራ ጀምረናል። ስለዚህ ከሞላ ጎደል የጥንቃቄ ስራው በተገቢው መንገድ እየሄደ ነው ማለት እንችላለን። መልካም። ቀደም ሲል አራት ያህል ሰዎች ናሙናቸው ወደ ደቡብ አፍሪካ ተጠርጥረው ተልኮ ነበርና እነዚህ ግለሰቦች ውጤት ምን ደረጃ ላይ ደረሰ? ከዚህ ባሻገር ደግሞ ህብረተሰቡ እንደ ህብረተሰብ በግል ደረጃ ሊያደርገው የሚገባ ጥንቃቄ ካለ የመጨረሻ እናደርገው። አዎ፣ በትላንትናው ዕለት ያው የአራቱ ተጠርጣሪዎች ውጤት ደርሶናል ከደቡብ አፍሪካ። ሁሉም የኮሮና የኖቨል ኮሮና 2019 ቫይረስ እንደሌለባቸው ተረጋግጧል። እንግዲህ ማህበረሰባችን በዚህ ጉዳይ ላይ ብዙ ስራዎችን እየሰራን ያለው በተለይ ደግሞ የቅኝ ስራችንን ከማጠናከር አንጻር ከፍተኛ ሚና እየተጫወተን ያለው። በሽታው ምልክቱ በጣም ቀላል ነው። አብዛኞቻችን የምናውቃቸው የጉንፋን መሰል በሽታዎች ምልክቶች ናቸው ያሉት። ነገር ግን ትኩረት መሰጠት ያለበት ያ ተጠርጣሪ ቢያንስ ከቻይና በቅርብ ጊዜ የገባ መሆን አለበት ወይ ደግሞ ቻይና ሀገር ቆይቶ ከመጣ ሰው ጋር ንክኪ መኖር አለበት። ስለዚህ ያንን የሚያሟላ ከሆነ በአፋጣኝ ወደ ጤና ተቋም መሄድ፣ እንዲሁም ደግሞ በነጻ የስልክ መስመር 8335 ይሄንን ለእኛ ማቀበል ከህብረተሰቡ የምንጠብቀው ነው። ይህንንም እያደረገ ነው ያለው። ስለዚህ በተቀናጀ መንገድ ያው የመከላከሉ ሂደት መሬት ላይ እየተሰራ ነው ያለው። መልካም ዶክተር፣ እናመሰግናለን። መልካም ቀን። አመሰግናለሁ።